ሰላም ሰላም ጤና ይስጥልን እንደምናላችሁ ውድ ሸገር ታይምስ ቤተሰቦች በያላችሁበት ሰነግዝ እንደሆን ተመኘን የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በዛሬው መረጃ ጥንቅራችን የምንመለከተው ጉዳይ የሀገር መከላከያ ሰራዊትን ዋቢ አድርገን ቀይለባሽ ኮማንዶዎች በመቀለ ከተማ ያከሸፉት አደገኛ ሲራና በዚህ ሰዓትስ ኮማንዶቹ በምን አይነት የግዳጅ ስምሪት ላይ ይገኛሉ የሚለውን ጉዳይ እንመለከታለን። በመከላከያ ሰራዊቱ የተለያዩ አደረጃጀቶች ስር ቀይለባሽ ኮማንዶዎች በተለየ አወቃቀር ስልጣናና ትጥቅ እንደዚሁም የግዳጅ ስምሪት የተዘጋጀ እንደሆነ ይታወቃል። ከዚህ ባለፈ በጠቅላይ ሚኒስትር አብይ አህመድ መሪነትና ሐሳብ አፍላቂነት የተቋቋመው የሪፐብሊካን ጋርድም ከሰራዊቱ በተለየ መልኩ የተዋቀረ ልዩ የጦር ሰራዊት እንደሆነ ይታወቃል። ለማንኛውም ቀይለባሽ ኮማንዶ በመቀለ በምን የግዳጅ ስምሪት ላይ ይገኛል? በተከታታይ ጥንቅራችን እንዳሰሳው የትግራይ ክልል ዋና ከተማ ናት። ከአዲስ አበባ 783 ኪሎ ሜትር ወደ ሰሜን አቅጣጫ ትገኛለች። ከ300000 እስከ 350000 የሚገመት የህዝብ ብዛት ስላላት ከሰሜን ኢትዮጵያ ትልቋ ከተማ ያደርጋታል። መቀለ ለአጼ ዮሐንስ አራተኛ የኢትዮጵያ ዋና ከተማ በመሆን በ19ኛው ክፍለ ዘመን ነው እንደ ተመሰረተች የሚነገርላት። መቀለ ኢትዮጵያ ውስጥ ከሚገኙ ከተሞች በንግድና በትምህርታዊ ማዕከልነቷም ትታወቃለች። በታላቁ አፍሪካ ጄነራል ራስ አሉላ ባነጋ የተሰየመ ዓለም አቀፍ አየር ማረፊያም አላት። በተጨማሪም እንደነ መስፍን ኢንዱስትሪያል፣ መሰቦ ሲሚንቶ፣ ሌሎች ፋብሪካዎችና መቀለ ዩኒቨርሲቲ የመሳሰሉ ትልልቅ ተቋማትም በከተማ ይገኛሉ። ይቺ ከተማ በ2013 ዓመተ ምህረት መግቢያ ላይ ከክልሉ ትግራይ አንጻርም ምንስ ገጥማት የክልሉን ህዝብ ሀገር ወዳድነት ስለምግባርና እምነት የማይመጥን በታሪክ ድርሳናት ላይ ተመዝግበው ባሳፈርነቱ በግንባር ቀደምትነት የሚጠቀስ እኩይ ተግባር ተፈጸመ ይላል። የረጅም ዘመን ታሪክ ያላት ኢትዮጵያና ህዝቦቿም በትግስት የማይመለከቱት ቀይ መስመር እንደሆነ በመግለጽ የሀገር መከላከያ ሰራዊት የማህበራት ስር ገጽ ላይ ሰፈረው ጽሑፍ ሲቀጥል ጥቅምት 4 ቀን 2013 ዓመተ ምህረት የሀገር መከላከያ ሰራዊት ላይ ለጆሮው የሚዘገንን በታሪክ ታይቶ የማይታወቅ ክህደት ተፈጸመ። ይህ ብቻ ሳይሆን በገዛ ሀገሩ ላይ የፈጸመው የጁንታው ስብስብ የተሰጠው ያጸፋ ምላሽ ከጠበቀው በላይ ከባድ ነበርም ይላል። በህዝባዊ ተቃውሞ ከአዲስ አበባ መንበረ ስልጣኑ ከተባረረ በኋላ የከተመባት የመቀለ ከተማም የማይነካውን ነካክቶ መንግስት ወደ ህግ ማስከበርና የህልውና ዘመቻ ከገባ በኋላ በመሸሸጊያው የመቆየት እድል እንደሌለው ሲረዳ እኔ ከመውት ክሰርዶ አይብቀል በሚለው የእንስሳው በህል ጥፋት ደገሰላት። በሰሜናዊቷ ኮከብ መቀለ ከተማ ከ10000 በላይ ወንጀለኞችን ፈቶ ለቀቀ። አልመዳ በተባለው የጨርቃጨርቅ ፋብሪካ የመከላከያ ሰራዊትና የኤርትራ ሰራዊትን የደንብ ልብስ አምርቶ ለወንጀለኞቹ በማልበስም ህዝቡን ይዘርፉ ይገሉና ይደፍሩ ዘንድ አሰማራ። በህግ ማስከበርና የህልውና ዘመቻው ሰራዊቱ ጁንታውን እየደመሰሰ ወደ መቀለ ሲገሰግስ ነዋሪዋ ላይ ጉዳት ሳይደርስ እንዴት በጥንቃቄ በቁጥጥር ስር ለመዋል እንደሚቻል እቅድም ተነደፈ። እቅዱን ተግባራዊ በማድረግ ከሃዲው ኃይል ያሰበው ሳይደርስ ከተማዋን ተቆጣጥረው ለነዋሪዎቿ ምቹ ሁኔታ ፈጥረው ታሪክ የማይዘነጋ ውለታ ለህዝባቸው ከዋሉት የሀገር መከላከያ ሰራዊት ክፍሎች ውስጥ የልዩ ዘመቻዎች አንደኛና ሁለተኛ ብርጌዶች ግንባር ቀደም ሚና ተጫውተዋል። ሰሞኑን የሀገር መከላከያ ሰራዊት የመገናኛ ብዙሃን ባለሙያዎች ወደ መቀለ በመጓዝ በመቀለ ከተማ የግዳጅ ስምሪት ላይ ከሚገኙት የቀይለባሽ ኮማንዶ አባላት ጋር ስለ ወቅታዊ ሁኔታ ውይይት አድርገው ነበር። ለመሆኑ ህወሓት የኔ በሚለው ህዝብ ላይ የፈጸመውን ክደት ያደረሰውን ጥፋት እብሪቱ ተንፍሶ ወደ መቃብሩ ሲቀርብ መጀመሪያ ያደረገው ህዝቡ የሚገለገልባቸውን መሰረተ ልማቶች ማውደም ነው። እነሱም አውራ ጎዳናዎች፣ ድልድዮችንና የአውሮፕላን ማረፊያዎችን በዶዘር ማፈራረስን ተያያዘ። የትግራይ ህዝብ ፍሬያ እግዚአብሔር ያለው ለእምነቱ ትልቅ ስፍራ የሚሰጥ ታላቅ ህዝብ ነው። የሁሉም ታላላቅ እምነቶች መግቢያ በመሆኑም በርካታ ቅዱስ ስፍራዎች አሉት። አልነጃሽን ጨምሮ አክሱም ጽዮን የሁሉም የኦርቶዶክስ እምነት ተከታዮች እንደ አይናቸው የሚያዩዋቸው ገዳማትና አድባራት በዚሁ ክልል እንደሚገኙ መዘንጋት አይቻልም። የትግራይ ህዝብና ህወሓት አንድ ናቸው ብለው ህወሓት በጽኑ ያምን ነበር። ነገር ግን ከሃይማኖተኛው የትግራይ ህዝብ ጋር እንዳይመሳሰል ያደረገበት ሚስጥር እነዚህን የተከበረው ሃይማኖታዊ ስፍራዎች የጦር ምሽግ ያደረገ ጊዜ ነበር። ከባባድ መሳሪያዎችን ጠምዶ የጥይት ማከማቻ አድርጎ ተጠቅሞባቸዋል። በእነዚህ ስፍራዎች ሆኖ ሲተኩስባቸው ሰራዊቱ አጸፌታ ባለመስጠት ለህዝብና ለሴቱ ያለውን ክብር መስዋዕትነት በመክፈል ጭምር አሳይተዋል። ከሁሉም የሚገርመው በሽሽቱ ወቅት ራሱ በህዝባዊ ቁሳዊና መንፈሳዊ ሀብቶች ላይ ጉዳት እያደረሰ መልሰው ሰራዊቱ እንደፈጸመው በማድረግ ባሉት አማራጮች ሁሉ ተጠቅመው የሚነዛው ፕሮፓጋንዳም ነው። ሁሉ አድሮ እየተጋለጠ ቢሆንም ቅጥፈቱ ግን ተጠናክሮ ቀጥሏል። ለዚህ ደግሞ በድሃው የኢትዮጵያ ህዝብ ሀብት አንድ ላቆ ያኖራቸው የነበሩ በውጭ ሀገራት የሚኖሩ ጀሌዎቹ ዋነኞቹ ቀጣፊዎች ናቸው። የሐሰትና የፈጠራ ወሬዎችም ፈብራኪዎች ናቸው ይላል
መከላከያ ሰራዊት በክልሉ የነበሩ ጤና ተቋማትን ከመዝረፍ በላይ መልሶ አገልግሎት እንዳሰጡ አድርጓል። እሱ ከሌላ እናቶች በህክምና መድኃኒት እጦት ሲሞቱ ደንታው ልዳን ነበር በኩይ ተግባሩም አረጋግጧል ይላሉ ቀለባሽ ኮማንዶዎች። ከሁሉ በላይ የሚገርመው በከተማዋ በህግ ቁጥጥር ስር የነበሩ ወንጀለኞችን የሰራዊቱንና የኤርትራን ሰራዊት ዩኒፎርም በማልበስ ከስር ለቆ ህዝቡ ላይ የሚሰሩትን ወንጀል ለሰራዊቱ በመስጠት የፕሮፓጋንዳ ትርፍ ለማግኘት የሚያደርገው ጥረት ነው ይላሉ ቀለባሾቹ። በትግራይ ምድር የነበሩ የመንግስትና የግል ተሽከርካሪዎችን ለጦርነት አላማ አውሏቸዋል። ገሚሶቹ ተሽከርካሪዎች በብድር የተገዙ መሆናቸውን በመግለጽ ባለ ንብረቶቹ ቢማጸኑም ሰሚጆሮ አንብራቸውም ነበር። ለመሆኑ መቀለ ከተማ በዚህ ወቅት በቀለባሽ ኮማንዶዎች ታጅባ እንዴት ያሳለፈች ነው? ህዋት ዝርፍ ደብቃቸውን ነዳጅን ጨምሮ የተለያዩ መሳሪያዎችን እንደዚሁም የህክምና መገልገያዎችንና መድኃኒቶችን እንደዚሁም በወንጀል የሚፈልጉ የተለያዩ ግለሰቦች በቁጥጥር ስር ውለዋል። ወንጀለኞችን አድኖ ለህግ የማቅረብ ተግባራትም ተጠናክሮ ቀጥሏል። ቀለባሽ ኮማንዶዎች እንደሚሉት ውጤቱ የተገኘው በህዝብ ትብብርና ጥቆማ ነው። አደኑን በሚፈልገው ደረጃ ለመፈጸም የህዋት ፕሮፓጋንዳ የተወሰነ ጫና መፍጠሩ ማልቀረም ህዝቡ እንዳይረጋጋ በውስጥና በውጪ የሚገኙ የቅጥፈት ማሽኖቹና ርዝራዦቹ የሐሰት ወሬዎችን ይነዛል። የጥፋት መልእክተኞች ወረቀቶችን ለመበተን ይሞክራል። እስከ ፍንጫው ታጥቆ ያልቻለውን ውጊያ አሁን በየጎዳው ተበትነው የቀረው ቡድን በቅርቡ አሸንፎ መቀለን እንቆጣጠራለን እያለ የተለመደው ቅጥፈቱን ከሞት አፋፍ ሆኖም ቀጥሏል ይላሉ አባላቱ። እንደነሱ ገለጻ አሁን ግን ህዝቡም ከፍራቻ የተላቀቀ ከህዝባዊ ስርዓት ጎን መቆም ጀምሯል። ወንጀለኛን በማደኑ ተግባርም ወሳኝ ድጋፍ እያደረገ ነው። ጁንታው ህዝብ ጠንቅቆ ለሚያውቀው የፌደራል መከላከያ ሰራዊት ያለሆነ ገጽታ ለመስጠት የሐሰት ፕሮፓጋንዳ ሲነዛ ቆይቷል እንደ ኮማንዶዎች ገለጻ። በዚህም መደናገር ፈጥሮ ነበር። አሁንስ አመራሩና አባላቱ የሚሉት አላቸው። ህዝቡ ተረጋግቶ ወደ ዕለት ተዕለት ተግባራቱ ተመልሰዋል። በተለይ በመቀለ ከተማ ሁሉም አገልግሎት መስጫ ተቋማት ስራ ላይ ናቸው። የወትሮ እንቅስቃሴም ቀስ በቀስ ወደ ነበረበት በመመለስ የዋትለውና ቀስ በቀስ እያከተመ ይገኛል። የመቀለን ከተማ ወደ ነበረችበት የተረጋጋ ሁኔታ ለመመለስም በርካታ ስኬታማ ተግባራት ተከናውኗል። ወንጀለኞችን አድኖ በቁጥጥር ስር የማዋል ስራን የልዩ ዘመቻ ክፍሎች ከሌሎች አህዶችና ጉዳዩ የሚመለከታቸው አካላት ጋር በማከናወን ላይ ይገኛሉ። የኮማንዶ አባላት የከተማውን ህዝብ ሰላም አስተማማኝ በማድረግ ፍላጎት ተግባራትና በህዝቡም በመታመኑ ለጋራ ዓላማ በጋራ የመስራት ጅምሮ አበረታች መሆኑንም አረጋግጠዋል። ቀለባሾቹ ህዝባዊ ባህሪያቸውን ጠብቀው ወደ እምነት በቀየሩት ከራስ በፊት ለህዝብና ለሀገር በሚለው ወርቃማ እሴታቸው እየተመሩ ተልዕኳቸውን ከከተማዋ ነዋሪዎች ጋር እጅና ጓንት ሆነው በውጤታማነት እየፈጸሙ እንደሚገኙ የመከላከያ ሰራዊት ይፋ አድርጓል። ልዩ መረጃችን የሰማችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግናለን። በያላችሁ በተሰናይ ጊዜ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።